የህዝብ ተወካዮች ምክር ቤት የኢትዮጵያ ንግድ ባንክ አገልግሎት ጥራትን በማሻሻል ተወዳዳሪነቱን ሊያሳድግ እንደሚገባ አሳሰበ። የምክር ቤቱ ገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የባንኩን የሩብ ዓመት አፈጻጸምና አገልግሎት አሰጣጥ በተመለከተ ውይይት አድርጓል። የባንኩ እቅድ ዝግጅት ክትትልና ግምገማ ዳይሬክተር አቶ መሸሻ ደሜ በዚህ ወቅት እንዳሉት ባንኩ በሩብ ዓመቱ ከግሉ ዘርፍ 9 ቢሊዮን ብር ተቀማጭ ገንዘብ ለማሰባሰብ አቅዶ ነበር። ሆኖም ከታቀደው ከአራት እጥፍ ብልጫ ያለውን 38 ቢሊዮን ብር ተቀማጭ ገንዘብ ተሰብስቧል። የምክር ቤቱ አባላት በበኩላቸው በሀገሪቱ ባንኮች ቁጥር እየጨመረ ከመሆኑ ጋር ተያይዞ ተወዳዳሪነቱን ለማሳደግና የአገልግሎት አሰጣጡን ለማቀላጠፍ ትኩረት ሰጥቶ እንዲሰራም አሳስበዋል። የቋሚ ኮሚቴው ሰብሳቢ ተወካይ ወይዘሮ ሳራ አቢ እንዳስመሩበት ባንኩ ከወለድ ነጻ አገልግሎት ተደራሽ ለማድረግ የሚጠበቅበትን ሚና ሊጫወትም ይገባል። የጀመራችሁትን ብታጠናክሩ ነው። በተለይ ዲጂታል ባንክ ሲስተም የሚባለውንም እንደዚሁ ብታጠናክሩ ነው። ኤቲኤም ላይ ቅድም ተነስቶ የተሰጠ መልስ አለ። ሁሉም ጋር የተሻለ አገልግሎት አለ፣ ሁሉም ጋር ጉድለት አለ ብለን ባንወስድና አገልግሎቶች በየባንኮች እንደየባንኮቹ አካባቢ አንዳንድ ቦታ ላይ የባንክ ቅርንጫፎች በተለይ አሁን አዲስ አበባ አካባቢ ስናይ በትንሽ ቅርበት ርቀት ውስጥ አሉ። እነዛ ባንኮች በሚዘጉበት ሰዓት ላይ ኤቲኤሞች አሉ። አንዳንድ ቦታ ኤቲኤም ላይ የተሻለ አገልግሎት ይገኛል፣ ለአንዳንድ ቦታ አይገኝም። እና ያንን የሚከታተል ሰራተኛ እንደሚኖር እርግጠኛ ነን። ያንን ጉድለቶቹን እያየ የማህበረተሰቡን አስተያየት እየተቀበለ አገልግሎታችሁን የበለጠ የተሻለ ብታደርጉ ያው ተወዳዳሪም ለመሆን ከሚለው አንጻር ቢታይ ነው። አገልግሎት አሰጣጥ ላይ ይህን ያህል ሺ ሰራተኛ እያስተዳደረ ሁሉም አንድ አይነት የተቀላጠፈ ደንበኛ ክቡር መሆኑን አክብሮ ስነ ምግባሩን ጠብቆ ይሰጣል ብለን ባንወስድም በአብዛኛው አገልግሎት አሰጣጡ ጥሩ ነው ብለን ወስደን የሚጎላቸው ነገሮች ስላሉ ግን ሰራተኛው ጋር የሩብ ዓመት አፈጻጸም የወር ዓመት አፈጻጸም በየሩብ ዓመቱ ስታደርጉ መግባባት ላይ ብደርሱ። እንደተባለው ሰው የመንግስት አካል የሆነው የግድ ወደዛ ሊመጣ ይችላል። የተሻለ አገልግሎት የሚሰጡ ባንኮች ካሉ ወደፊት ባንኩ መቀጠል ስላለበት እስካሁንም ያለው አስተዋጽኦ ትልቅ በመሆኑ ሰራተኞች ጋር ቁጭ ብላችሁ መነጋገር መቻላል። ሁሉም ሰራተኛ በጣም ጥሩ ሰራተኛ ላይሆን ይችላልና። የኢትዮጵያ ንግድ ባንክ ምክትል ፕሬዚዳንት ፍቅረ ስላሴ ዘውዱ እንዳስረዱት ባንኩ የአገልግሎት አሰጣጡን ለማሻሻል ለሰራተኞቹ የክህሎት ስልጠና እንደሚሰጥና የአስተሳሰብ ለውጥ የሚያመጡ ስራዎችን ያከናውናል ብለዋል። ባንካችንም አጠቃላይ ተወዳዳሪ ሆኖ ለመቀጠል የባንኩን ብሔራዊ ባንክን ሕግ አክብሮ ጥያቄ ለማቅረብ ጥናቶች አድርጓል። ይሄም ፊዚቢሊቲ ስተዲ ደንበኞቻችንን እንዴት ሴፓሬትሊ በሕጉ በሚፈቅደው የሸራ ሕግ ደግሞ በሚያግዘው መሰረት እንዴት አድርገን እንሄድበታለን በሚል ጥናት ተጠንቶ የጥናቱን ውጤት ለፔሃ ልከናል። ፔሃም ይሄንን የኮንሰፕት ፐፐርና በተለይ በፕሮፖዛሉን አይቶ ወደ ሰብሲደሪ ማደግ የሚችልበትን ደረጃ ለማሳደግ ዶክመንቱን አስገብተናል። ውይይቱ ቀጥሏል። አሁን በቅርብ ጊዜ አንድ ውሳኔ ከዛ እናገኛለን ብዬ አስባለሁ። የባንኩ ፕሬዚዳንት አቶ አቢ ሳኖ በበኩላቸው ባንኩ የአገልግሎት ጥራትን ለማሻሻል ቴክኖሎጂን በመጠቀም እየሰራ መሆኑን አብራርተዋል። የአገልግሎት አሰጣጣችን ጥራት ይጎለዋል የሚል እኛም እምነት አለን። ጥራቱን የበለጠ አሻሽለን ምናልባት በዋጋም ላይ ቅድም ያልኳቸው ነገሮች ምቹ ሁኔታ ከተፈጠሩ በተደራሽነት በአካልም በተወሰነ ኤሪያ ላይ ከዚህ በኋላ እንግዲህ ቅርንጫፍ ብቻ እየከፈትን ሁሉ ጋር ምንደርስ አይመስለኝም። ዓለም ወደ ቴክኖሎጂ እየሄደ ያለበት ሁኔታ አለ። የግድ በአካል መሄድ የሚያስፈልግባቸው ኤሪያዎች ላይ ቅርንጫፍ እንዲኖረን እናደርጋለን። ባይበልጥ ደግሞ በቴክኖሎጂ ወደ ህዝባችን ለመቅረብ ቴክኖሎጂን የበለጠ በማስተማር ጥራቱን በማሻሻል ቅድም እንደተባለው ኤቲኤሞቻችን ጋር በሚፈለገው ጊዜ የማይገኙ ከሆነ ለውጥ እናመጣለን። በባንኩ መለኪያ እየተሻሻለ ነው። አቬይላቢሊቲያቸው በውስጥ የሚለካበት ሁኔታ አለ። የበለጠ ደግሞ ሁሌም የሚገኙ ለደንበኛ ምቹ እንዲሆኑ ለማድረግ ጥረት እናደርጋለን። የኤቲኤሞችንም ብዛት በመጨመር አንዱ በሆነ ምክንያት የማይሰራበት ሁኔታም እንኳ ቢኖር በቅርብ ዲስታንስ ዎኪንግ ዲስታንስ ላይ ሌላ ኤቲኤም ተገኝቶ ለህዝባችን አገልግሎት የሚሰጥበትን ሁኔታ ለማድረግ ነው ጥረት እያደረግን ያለን። አገልግሎቱን ለማስፋትና ተጨማሪ ቅርንጫፎች ለመክፈት በጥናት የተደገፈ እንቅስቃሴ በመደረግ ላይ እንደሚገኝም ተመላክቷል።